وقتو سووچ با بحال الباسات يمي دم قبت بجيت اگيت يمي وابو بتنو كوترو بتلييه ببا علات بسرق بليولو يوزو جيجيتوج يبحال الباسات يزوت ترالو درنا ماغن اوادو لبا علاتو هونه لزو جيجيتوج دمقات يمي ساتو شمانوچوم كبا علاتو بفيت سفي زو جيجيتن يادرقالو شرو ميدام مجعون يتمقات بقال الفسي لم لافريكا هبرات يمي ماتو انقدو چوان ياس سبج ببحال الباسات دمك مقبلالج يهاجروست زيگوچم بجسراوچاچو كماد مقبالف ኢትዮጵያን አልባሳትና ጌጣጌጥ የማስተዋወቅ ስራንም ተያይዘውታል በባህል ልብስ ስፌትና ንግድ ስራ የተሰማሩ ዜጎች የአፍሪካ ህብረት ስብሰባ ላይ አካሂዶ ይመጣሉ ሚል መረጃ አለን እኛም ደግሞ እነሱ ይመጣሉ ብለን በጣም በብዙ መልኩ ልብሶችም ስካርፖችም በብዙ መልኩ የሚፈልጉት ልብስ የተለያየ ነው ይዘን ዝግጁ ነን ቀርበናል ኢትዮጵያን የሚገልጽ የተለያየ የባህል ቃዎች አሉ ኢትዮጵያ ማያውቁ ሰዎች ብዙ በእነዚህ ቃዎች ኢትዮጵያን በጣም ይገልጻሉ ሌሎች የውጭ ዜጎች አያቋቸውም just ከእናንተን ኢትዮጵያን ሙዚክ ኢንስትሩመንት ይላል ስለዚህ ለመረዳት ምንም ይቸግራቸው ነገር የለም እያንዳንዱ ስሙ በእንግሊዘኛ አለ እና ኢትዮጵያን በጣም ያስተዋውቃታል ከተለያየ አገር የተለያየ የዓለም አገራቶች ይመጣሉ እንደዚህ በተለያየ ቋንቋ በደንብ ገለጻ አድርገን ምርቶቻችንን እናሳውቃለን ኢትዮጵያ ባለብዙ ታሪክና ባህል ሀገር በመሆኗ ይህንኑ በሚመጥን መልኩ ዝግጅት ያደረጉ ስለመሆኑም ይናገራሉ። መንግዜም ደንበኞቻችን ሲመጡ ሁሌ ለማስተናገድ ዝግጁ ነን። ኢቭን ኢፍ ባይገዙን እንኳን አገራችንን በደንብ መግለጽ ይሄ ልብሶቹን የተለያየ ብሔር ልብሶች እንደሆኑ በደንብ ገለጻ ያደረግንላቸው ባይገዙ እንኳን ልብሱን ፎቶ አንስተው ይሄዳሉ። በጣም ነው ደስ የሚለን። ምክንያቱም በእኛ ልብስ አምረው ደምቀው ስታይ ደስ ይልሻል እሱ ነው በቃ በደንብ የሚያስደስተን ከባህላችንንም አስተዋውቀን የኛ ልብስ ለብሰው አምሮባቸው ስናይ ደስ ይለናል በጣም ኢትዮጵያውያንም በሀገር ምርት በመኩራት የባህል አልባሳቱንና ጌጣጌጡን መልበስና ማስተዋወቅ እንዳለባቸው ነው የተገለጸው በሀገር ውስጥ አገር ኢትዮጵያ ውስጥ የምንኖር ዜጎች እነዚህ ነገሮች ብንጠቀማቸው ባህላችን ነው በጣም ብዙ አይነት እስቲ ኑና ጎብኙን ይሁን በጣም ብዙ ኢትዮጵያን የሚገልጽ መጠቀም ያለባችሁ ቃለ ተጠቀሙ ማስተላልፈው መልእክት ቢኖር በአገራችሁ ልብስ በአገራችሁ ጌጥ ከልብስ ጀምሮ ቤታችሁን አንዳንድ ኢቨንቶችን በአገር ባህል ቢጌጥ ትልቁ ውበት አለው በዓላቶች አሉ በዛ ባህል ላይ ህዝባችን በሀገሩ ልብስ ኮርቶ በሀገሩ ልብስ አጊጦ ባህሉንም አስተዋውቆ ቢጠቀም ተጠቃሚ ነን ሁላችንም ብንሆን አሁን የባህል ልብሶች በብዙ እየተለመዱ ስለመምጣታቸው የሚናገሩት የባህል ልብስ ሲገዙ ያገኘናቸው የከተማዋ ነዋሪዎችም በባህል ልብስ መዋብና ማጌጥ የተለየ ድምቀትን ይሰጣል ብለዋል በተሻለ በዘመናዊ መልክ እየተሰፋ እየቀረበ ስለሆነ የባህል ልብስ ኖርማሊም ቢለበስ በጣም ደስ ይላል በቃ የተለያየ አይነት ስላለ ቢለበስ በጣም ደስ ይላል እኔ አሁን ለቤተሰቤ ልብስ ልገዛ ነው የመጣሁት የገዛ ነው በዛውም አልጋ ልብስም እያየን ነው የተለያዩ ጋቢዎችንም እያየን ነው በጣም ነው ደስ አሰ የሚለው የሀገራችን ባህል ስለሆነ በጣም ያስደስተኛል ለህፃናት ልብስ እና ያው ለራሳችንም ጭምር ለልጄ ነው የመጣነው